ሰላም ሰላም ውድ ዘመን ሾው ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ ዘመን ነኝ። እኛ ሰዎች ከችግሮቻችን በላይ ነን። ትምህርት ቤት ገብተን የምንማረው ያን ነገር ስሞክረው ልክ ሳይሳካልኝ ሲል ለፊት ያውም ዝም ብለን አይደለም፣ በጣም ተስፈንጥረን ነው። እንግዲህ አወቅኩኝ። አስባችኋል? የሆነ ነገር ስትሞላ ወደቀ የለም። በራሳችሁ ስትገቡ የሆነ ትምህርት ፌል ሲያደርግባችሁ የሆነ አስተሳሰብ በራሳችን ላይ በጫን ነው ነገ ችግር ምክንያት አንደኛ ወደኋላ እንሄዳለን። ሰላም ሰላም ውዴ ዘመን ሾ ቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ ዘመን ነኝ። እንግዲህ እንደተለመደው ዛሬም እጅግ በጣም አስተማሪ በሆነ ሀሳብ መጥቻለሁ። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረጎን አይርሱ። ቪዲዮውን አይተው ከወደዱት ደግሞ ላይክ ማድረጎንም እንዳይረሱ። ዛሬ እጅግ በጣም ጠቃሚ የሆነ ሀሳብን ይዤላችሁ መጥቻለሁ። ያለምከውን እስከምታገኝ ድረስ ሙከራህን ቀጥል ይሰኛል። እንግዲህ እዚህ ሀሳብ ላይ እጅግ በጣም ብዙ ላወራ እጅግ በጣም ብዙ ልላችሁ እችላለሁ፣ ግን ብዙ ወሬ አላበዛባችሁም። ምንድነው የምትፈልጉት? ምንድነው ያለምከው? ምንድነው ማግኘት የምትፈልገው ነገር? ዛሬ እኔ እልሃለሁ፣ ያለምከውን እስከምታገኝ ድረስ ሙከራህን ቀጥል። ምክንያቱም ስኬት፣ ደስታ፣ ፍቅር፣ ሰላም ያለችው በማቋረጥ ውስጥ ሳይሆን በስኬት ውስጥ በመጨረስ ውስጥ ስለሆነ ነው። ዛሬ በሰፊው የምንወያይበት ሀሳብ ይሄን ነው። ሙከራችሁን ቀጥሉ። ምንም ነገር ሊሆን ይችላል የምትፈልጉት፣ ግን ማሸነፍ ለምትፈልጉት ነገር በሙሉ ሙከራችሁን ቀጥሉ። ትምህርት ሊሆን ይችላል፣ ስራ ሊሆን ይችላል፣ ጸባያችሁን ሊሆን ይችላል፣ ትዳራችሁን ሊሆን ይችላል። ማሻሻል ወይ ደግሞ ገና ከመጀመሪያው መጀመር፣ ማሻሻል፣ መጀመር የፈለጋችሁትም ሊሆን ይችላል። ነገር ግን እስክታገኙት ድረስ ያ ነገር በእጃችሁ እስኪገባ ድረስ ሙከራችሁን ቀጥሉ። የኔ ነው እኮ አሁንማ የኔ ነው እስከምትሉ ድረስ ሙከራችሁን ቀጥሉ። ሙከራችሁን ቀጥሉ። ብዙ ነገር በህይወታችን ውስጥ ሊፈጠር ይችላል። ብዙ ፈተና ይገጥመናል። ብዙ መሰናክሎች አሉ። ብዙ ነገር ልናጣ እንችላለን። ግን መነኝ አሁንም እልሃለሁ፣ ሙከራህን ቀጥል። እስካላገኘኸው ድረስ ሙከራህን ቀጥል። ማግኘት ማድረግ የምትፈልገው ቀጥል፣ ያለበለዚያ አታገኘውም። ያው እኮ ቀላለው ሙከራህን ቀጥል ስልህ፣ አረ እኔ አልሞክርም፣ እኔ ስንቴ ሞክሬያለሁ መሰለኝ ዘመን፣ ግን በቃ ተስፋ ቆርጫለሁ። አሁንም ምርጫው አንተ ነው። ውድቀት ቀራለህ፣ ግን ሙከራህን ከቀጠልክ የምትፈልገውን ነገር ከማግኘት ወደ ኋላ አትልም። ሙከራህን ቀጥል። ምክንያቱም የምንፈልግነውን አላገኘንማ። የምንፈልገውን ነገር ካገኘው ኦኬ፣ ግን የምፈልገውን ነገር እስካላገኘው ድረስ ሙከራዬን እቀጥላለሁ። ስኬት ያለችው በማቋረጥ ውስጥ ሳይሆን በመጨረስ ውስጥ ነው። አሸናፊዎች ደግሞ አያቋርጡ። አሸናፊዎች አያቋርጡ። የሚያሸንፉ ሰዎች የጨረሱ ናቸው። አይታችሁ ከሆነ በጣም ስኬታማ የሆኑ ሰዎችን የህይወት ተሞክሯቸውን ሲነግሩን፣ እኔ ባይገርምህ በጣም ብዙ ጊዜ ሞክሬ፣ በጣም ብዙ ጊዜ ተገፍቼ፣ በጣም ብዙ ጊዜ ወድቄ አውቃለሁ ይላሉ። ታዲያ እነዚህ ሰዎች ለስኬታቸው ምን አበቃቸው ብትሉኝ፣ አለማቋረጣቸው ነው። ቢያቋርጡ ኖሮማ ዛሬ እኛም አናቃቸውም ነበር። ነገ ላይ እከሌ እኮ እሱ ነው፣ መንገድ ላይ ሁሉ ሲያውቅ እንትንን እኮ የፈጠረው እሱ ነው። አይገርምም? እዚህ ምድር ላይ እኮ እንትን የመጣው እሱ ነው መባልን ከሆነ የምትፈልገው ሙከራህን ቀጥል። የምታቋርጥ ከሆነ እሱ መባል ሲያምር ይቅር፣ መቼም ቢሆን እሱ ላይ አትደርስም። ባለማቋረጥ ውስጥ የሆነ ስራ መስራት ትፈልጋለህ፣ ግን እኮ አረ ዘመን እኔ ሳልሞክር ቀርቼ መስሎሻል? ሶስት ጊዜ ሞክሬያለሁ። ሶስት ጊዜ ሞክረሃል። ሶስት ጊዜ ብቻ ሞክረህ ነው አልተሳካልኝም ብላ ያቋረጥከው? ሶስት ጊዜ ብቻ? ሶስት ጊዜ አይደለም። ለምን 300 ጊዜ አይሆንም? ሞክር። አይሳካ። ግን ወቅ በምትወርቅበት ሰዓት የሆነ እውቀት እያገኘክ ነው። ስለዚህ እስካላሸነፍክ ድረስ አንተ ሙከራህን ዝም ብለህ ቀጥል። እኛ ሰዎች ከችግራችን በላይ ነን። ምክንያቱም ሁላችንም በምናምነው እምነት ፈጣሪ የሚባል ነገር አለ፣ ብቻችንን አይደለንም። ስለዚህ ከችግሮቻችን በላይ ከሆነ ለምንድን ነው የማንጨርሰው? ለምንድን ነው የምንጀምረውን ነገር ሁሉ መጨረስ የሚያቅተን? ዋናው ጥያቄ እሱ ነው። ዋናው ነገር ከችግራችን በላይ መሆናችንን አለመረዳታችን ነው። እኛ ሰዎች ከችግሮቻችን በላይ ነን።
እኛ ሰዎች ከፍላጎቶቻችን በላይ ነን። አንዳንድ ጊዜ ሰዎች ለፍላጎቶቻችሁ ስትነግሯቸው በጣም ሊገረሙ ይችላሉ። እኔ እኮ የምፈልገው እንትን መኪና ነው የሆነ ቪላ ነው እንደዚህ ስንል የማይሆን የማይሳካ እንደ ውስጣችን እንደው ዛሬ ምንድነው ያሰብኩት እንትን እኮ ነው እኔ እኮ የምፈልገው እንትን ነው በጣም ትልቅ ነገር ውስጣችን ሊያሳስበን ይችላል አይደል? ከዛ ባክረፋንተ ምንድነው ይሄንን የማያክል ነገር ትንሽ ነው አትመኝም? እመኑኝ እናንተ ከፍላጎቶቻችሁ በላይ ናችሁ። ከፍላጎቶቻችሁ ሁሉ በላይ የምትፈልጉት ነገር በሙሉ ማግኘት ማድረግ የምትችሉ ሰዎች ናችሁ። ግን እንዴት? ሙከራችሁን አታቋርጡ። እሱ ላይ ለመድረስ ሙከራችሁን አታቋርጡ። እኔ በቅርብ ነው የሰማሁት ምንድነው አንድ ማዕድን ቆፋሪ ነበር አሉና ያ ማዕድን ቆፋሪ ማዕድኑን ለማግኘት ይቆፍራል። ግን ያን ማዕድን ማግኘት አልቻለም። ያን ማዕድን ማግኘት ባለመቻሉ ምክንያት ተስፋ ይቆርጥና ትሽ እኔ ማድሮ ማዕድን መመኘቴ ብሎ ይሄዳል። ቀጣይ ማዕድን ቆፋሪ ሲመጣ አንዴ እንደቆፈረ ማዕድኑን ያገኘዋል። አየህ፣ አንተ ሞክረህ አንተ ጥረህ ያልተሳካልህ ነገር ሌላው ሰው በአንዴ ሲመጣ ይሳካልታል። አንተ በቆፈርከው በአንተ ላብ ሌሎች ይጠቀማሉ። ግን አንተስ ስኬትህን የምትፈልግ ከሆነ ሙከራህን ቀጥል። ምንም ነገር ሊያጋጥም ይችላል፣ ምንም ነገር ሊሆን ይችላል። አሁንም ግን ስኬት ባለማቋረጥ ውስጥ ነው ያለው። ስኬትህን የምትፈልጋት ከሆነ ሙከራህን ቀጥል። ስኬት ማለት ልብ ብላችሁ አዳምጡኝ፣ ስኬት ማለት ወደ ሌላ ውድቀት በከፍተኛ ፍላጎት መሻገር ማለት ነው። አልገባችሁ ማለት ስኬት ማለት ወደ ሌላ ውድቀት በከፍተኛ ፍላጎት መሻገር ማለት ነው። ምን ማለት ነው ይሄ? የሆነ ነገር ማግኘት ፈለግን፣ የሆነ ነገራችንን ማሳደግ ፈለግን፣ የሆነ ነገር እንዲኖረን ተመኘን። ከዛ በኋላ ያ ነገር አልተሳካም፣ ወደቅን። ስንወርቅ በከፍተኛ ፍላጎት ወደ ሌላኛው ነገር መሄድ ማለት ነው ስኬታችሁ። ወድቆ መቅረት እሱ መሸነፍ ነው። ግን ይሄ ነገር አልተሳካም፣ ስለዚህ በሌላ መንገድ ደግሞ ወደ ሌላኛው ስራ ልሂድ ካል እሱ ነው ስኬት። ምናልባት ዛሬ ፈተና አጋጥሞናል። አዎ፣ ምናልባት ፈተና አጋጥሞሻል። አዎ፣ ምናልባት በጣም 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 ተሰቃይተሻል። ግን ፕሊዝ በእናታችሁ ስኬታችሁን ከሆነ የምትፈልጉት አታቋርጡ። ቀና በይ፣ ቀን አለ። የሆነ ያንቺ የሆነ ቀን አለ። አንቺ ግን በቃኝ በቃኝ ብለሽ በተኛሽ ጊዜ በቃ ተኛሽ። ባለማቋረሽ ውስጥ ብቻ ነው ስኬት ያለው። አሁን አውቃለሁ በጣም ብዙ ነገሮች እንደተደራረቡብሽ፣ ሰው እንደማይረዳሽ፣ ገንዘብ እንደሌለሽ አውቃለሁ፣ ይገባኛል። ነገር ግን እሱን አምነሽ ከተቀበልሽ ስኬታማ መሆን ስለማትቺ ስኬትሽን ከሆነ የምትፈልጊ ፕሊዝ አታቋርጪ፣ ተነሽ፣ ቀን አለ። ምክንያታችን በጣም ብዙ ነው። ግን መኑኝ ላያስችል አይሰጥም የሚባል አባባል አለ፣ ሰምታችሁ አታውቁም? ላያስችል አይሰጥም። ምንም ነገር ፈጣሪ ምንም መኑ ምን ያመናችሁት አምላካችሁ ለእናንተ የማትችሉትን አይሰጣችሁም። ስኬትን የምታገኙት ባለማቋረጥ ውስጥ ብቻ ነው። ስለዚህ መስራት ለምትፈልጉት ነገር ሁል ጊዜ እንደዚህ እንበል፣ የምፈልገውን እስከማገኝ ድረስ ሙከራዬን እቀጥላለሁ፣ ምክንያቱም ስኬትን ያመጣልኛል እና እንበል። ምንም ነገር ውስጥ ብገባ፣ የትኛውን ፈተና ቢያጋጥመኝ እስካልደረስኩ ድረስ አላቆምም እንበል። ለምሳሌ እንዲሆነን በጣም ብዙዎቻችን የምናውቀውን ምሳሌ ልጠቀም። ቶማስ ኤዲሰን ማለት ዛሬ ላይ የምናሸበርቅበትን አምፖል የሰራልን ሰው ማለት ነው። ቶማስ ኤዲሰን በአንድ ወቅት ይሄንን አምፖል ሲሰራ ያለው ነገር ነበረ። ያንን ነገር ስሞክረው ልክ ሳይሳካልኝ ሲቀር አንድ የማይሰራ መንገድ አወቅኩኝ። አስባችሁታል? የሆነ ነገር ስትሞክሩ፣ የሆነ ሪሌሽንሽፕ ስትገቡ፣ የሆነ ትምህርት ፌል ሲያደርግባችሁ፣ የሆነ ስራ መሆን ሳይችል ሲቀር፣ ያ የሞከራችሁት ነገር ሳይሳካ ሲቀር አንድ ያ ነገር የማይሰርበትን እውቀት አገኛችሁ። አንድ ሁለተኛ፣ የሚቻልበትን መንገድ ደግሞ እፈልጋለሁ። ይሄ ነገር አልሆነም አይደለ? ይሄ ነገር አልተሳካም አይደለ? ስለዚህ ሁለተኛ የሚሆንበትን መንገድ እፈልጋለሁ ነበር ያለው። ሁለተኛውንም ስሞክር ካልተሳካ አሁንም ተስፋ አልቆርጥም፣ ሁለት የማይሰራ መንገድን አወቅኩኝ። በቃ ሶስተኛ የሚሰራበትን መንገድ አወቅኩ፣ እማርበታለሁ። የሆነ ነገር አልተሳካም፣ ያ የማይሰራ መንገድ እንደሆነ አወቅኩ። እሱ እውቀት ነው፣ ባይዘወይ እሱ እውቀት ነው። የሆነ ነገር ሞክራችሁ
እንዳልተሳካ ስታውቁ ያ የማይሳካበት መንገድ እንደሆነ መታቁበት መንገድ ነው። ቶማስ ኤዲሰንን ምን ይመስላችኋል ለስኬቱ ያበቃው? 100 ጊዜ ሞክሮ ማቋረጥ አይችልም ነበር ብዙ ተብሎ። አንተ እኮ 3 ነኝ ሞከርኩ አንቺ ሄኔ እኮ በዛ ከተባለ 5 ሞክረሻል፣ 5 የሆነ ነገር ጠይቀሻል፣ 5 የሆነ ነገር ፈልገሻል፣ ግን አልተሳካልኝም ብለሽ ተስፋ ቆርጥሻል አይደለ? እውቀት እየሰበሰብሽ ነው። እውቀት ነው ያ ያጣሽ ነገር በሙሉ ላንቺ እውቀትሽ ነው። ስለዚህ ስኬታማ የሚባሉ ሰዎች ለስኬት የበቁት ብዙ ሞክረው ብዙ ታግለው በመጽናታቸው ነው። በጽናታቸው በጣም ብዙ ነገር ሞክረዋል። በጣም ብዙ ነገሮች፣ ብዙ ፈተናዎች። አንተ ሰው ከምትለው ፈተና በላይ ያ በጣም የምታደንቀው ወይኔ ቢያንስ አንድ ቀን እንኳን አብሬ ፎቶ ልነሳ የምትለው ሰው ከአንተ ሺህ እጥፍ በጣም በጣም በብዙ ችግሮች የተገፋ ሰው ነው። በጣም ማለት ነው። ግን ስኬታማ እንዴት ሆነ? ባለማቋረጡ። ይሄ ደግሞ እኛ ሀገር ውስጥ ያለ እንትን አለ አይደል? የሆነ ሰው ስኬታማ ሲሆን የሆነ ነገር አስደርጎ ነው የሆነ ነገር ሆኖ ነው እንዳይመስል፣ ባለማቋረጥ ውስጥ ብቻ ነው ያ ሰው ስኬታማ የሆነው። ሌላ ምንም ታምር የለውም። ምንም አንተም ባለማቋረጥ ውስጥ ስኬታማ መሆን ይችላል። የምንፈልገውን ወርቅ እስከምናገኘው ድረስ በጭቃ መጨማለቃችን የግድ ነው። ባይ ዘ ወይ ወርቅ ሲወጣ በፊልም ምናምን አይታችሁ ከሆነ ከምን ውስጥ ነው ወርቁን የሚያወጡት? ወርቅን የሚያክል ነገር ለማውጣት መጀመሪያ በጭቃ ውስጥ ቡከትከትከት ማለት አለባቸው። ከዛ ግን ወርቁን ያወጡታል። አንተም በህይወት መድረስ ለምትፈልገው ስኬት የሚያደርስ ዛሬ ላይ የሚያጋጥም ችግር፣ ዛሬ ላይ የሚያጋጥም መሰናክል ነውና ወርቁን ከፈለግ ጭቃውን አትጥላ፣ በጭቃው ተራመድ፣ በጭቃው ሂድ። እንደውም ትክክለኛ ወርቅ የሚገኘው ለምን ታዲያ ወርቅ በየመንገዱ በየንጹህ አስፋልቱ አይገኝም? ወርቅ ነዋ፣ ትልቅ ነገር ነዋ። አያችሁ፣ አንዳንድ ጊዜ ትልቅ ነገሮች ይሸፈናሉ። አንዳንድ ጊዜ ትልቅ ነገሮች ሊኖሩ ሲፈልጉ ከተራራው በኋላ ከችግራችሁ በኋላ ስኬታችሁ የሚኖረው ከሆነ ችግር በኋላ ነው እንጂ በፊት አይሆንም። ስለዚህ ወርቁን ለማግኘት በጭቃ መጨማለቃችን አንጥለው። የጭንቅላታችን ውስጥ ያረገዝነውን እስከምንወልድ ድረስ ፕሊስ እንሞክር። አሁን ሀሳባችሁ ውስጥ ብዙ ጽንሶች አሉ፣ በጣም ብዙ ጽንሶች ያልተወለዱ። እነሱ የሚወለዱት ግን ባለማቋረጣችሁ ውስጥ ብቻ ነው። እስኪ አንዲት እናት በጣም እኮ ነው የሚከብደው እኮ ልጅን መሸከም፣ ይራገጣል፣ የማቅለሽለሽ ስሜት አለው፣ የምግብ ፍላጎት በጣም ብዙ ነገር አለው። አረ እኔ ሰልችቶኛል በቃ ይውጣ ማለት ትችላለች እንዴ? ትችላለች ካለች ማስወረድ ትችላለች። ለእሷም ጠንቅ፣ ለልጇም ልጇን ታጠዋለች ማለት ነው። አያችሁ፣ እናንተም በቃን አያንፈልግም የምትሉ ከሆነ ልጃችሁን እያጣችሁት ነው፣ ህልማችሁን እያጨናገፋችሁት ነው። ልክ እንደዛች እናት 9 ወር መከፈል ያለበትን መስዋዕትነት ከፍላ መረገጥ ያለባትን ተረግጣ መብላት የምትፈልገውን ነገር ሳይሆን ማትፈልገውን ነገር እየበላች ልጇ የሚፈልገውን ጤና እየሰጠች ከራሱ አልፎ ለልጇ ትኖራለች። እናንተም ለህልማችሁ ጽንስ እስኪወለድ ድረስ መደረግ ያለበትን መክፈል ያለባችሁን ማንኛውን መስዋዕትነት ክፈሉ። በራሳችን ልንተማመን ይገባል። ተስፋ መቁረጥ የሚባል ነገር አያስፈልግም። ተስፋ መቁረጥ የሰነፎች እንጂ ያንተ የጀግናው ማንነት አይደለም። አንተ የተፈጠርከው ሲጀመር ለማሸነፍ ነው። አንተ ሲጀመር የተፈጠርከው ለመጨረስ ነው። አንቺም እንደዛው። አሸናፊ ሰዎች ደግሞ አያቋርጡም። ይሄንን እወቂ። አሸናፊ ነሽ አይደለ? ነህ አይደለ? እነሱ ደግሞ አያቋርጡም። ብዙ ነገር እንደጀመርክ ብዙ ነገሮች ሀሳብ እንዳሉ ብዙ ጽንሶች እንዳሉ አውቃለሁ። መውለድ ግን ያንተ ምርጫ ነውና እሱን ተጠቀም። እቺ ዓለም ደግሞ ለአሸናፊዎች እንጂ ለተሸናፊዎች ቅንጣት ቦታ የላትም። ቅንጣት ቦታ ለተሸናፊዎች የላትም። ለሀሳብክ ቦታ የላትም። ለጸነስከው ሀሳብ ቦታ የላትም። እኔ እኮ እንደዚህ ሀሳብ አለኝ፣ እኔ እኮ እንደዚህ አለኝ ብትል እጅግ በጣም የምታከብረው በጣም የብዙ ሰዎችን ሀሳብ መቀበል የሚችለው ሰው የሆነ ውጤትህን ነው ማዳመጥ የሚችለው እንጂ ጽንስህን ሊያይ አይችልም ማንም። ውለደውና ይኸው እኮ በል። አሸናፊዎች ይህንን ነው የሚያደርጉት። ሙከራችን እንቀጥል። ስኬት ያለችው በልምምድ ውስጥ ነው፣ በመውደቅ በመነሳት ውስጥ ነው። ይህንን እንረዳ። ዛሬ ያለምከውን እስከምታሳካ ድረስ ሙከራህን ቀጥል የተሰኘው መወያያ ርዕሳችን ይህንን ይመስል ነበረ። ዛሬ አንድ የቤት ስራ ይዤላችሁ መጥቻለሁ። ያ የቤት ስራ ምንድን ነው?
እስከዛሬ በጣም ብዙ ነገሮች ሞክራችሁ ሊሆን ይችላል ወይም ደግሞ ሐሳብ ሊሆን ይችላል። እሱ ሐሳብ ምንድነው? እስኪ አስቡት ወይ ፖዝ አርጉትና ለመጻፍ ሞክሩ። ያ ሐሳብ ምንድነው? ከዛ ያንን ሐሳብ ላይ ስንት ጊዜ ሞከራችሁበት? ከዛ ደግሞ የሆነ ለምሳሌ የሆነ ነገር መስራት ፈልጋችሁ ነበረ፣ ትምህርት ሊሆን ይችላል፣ ጤና ሊሆን ይችላል፣ ስራ ሊሆን ይችላል፣ ዋይፈር ይፈልጋችሁ ሊሆን ይችላል፣ አልተሳካላችሁም፣ ወድቃችኋል። የወደቃችሁት ነገር ምን አስተማራችሁ? ቀደም ምንድነው ያለው? ስኬት የሆነ ነገር አልተሳካልንም ሲባል ያልተሳካበትን መንገድ እረዳበታለሁ እንጂ አይደል ያለው። ስለዚህ ምን አስተማራችሁ? ያ ነገር እሱን ራሱ ማወቅ በጣም ነው የሚጠቅማችሁና እሱን አድርጉ። ለስኬታችን መሰላል ይሆናል ብዬ ስለማስብ ነው ይሄንን የስራ መሰጣችሁ። ሌሎች እንዲሰራላችሁ የምትፈልጉት ሐሳቦች ካሏችሁ እኔ ኮንት ላይ ደካማ ነኝ እስኪ ስለ እንትን አቅርብልን የምትሉትን ማንኛውንም ነገር ኮሜንት ላይ አስቀምጡልኝ። እኔ ከተለያዩ ሰዎች መጽሐፍ ከተለያዩ ሰዎች የህይወት ተሞክሮ ጋር አንድ በማድረግ በኔው አንደበት ይዤላችሁ እቀርባለሁ። እስከ ሳምንት፣ መልካም ሳምንት።